ይኸው ዛሬም ድረስ ከሬው ጋር ነዋቡ ትላንትን እያሰብ ልጽናናብሽ እንጂ የኔ ነበር እያልኩ ልጽናናብሽ እንጂ አንድም የርግማን ካል ካቢያይወጣምላንች አድማጮቻችን እንደምንሰምታችኋል ይህ ራዲዮ ሰው ኢትዮጵያ ነው ራዲዮ ሰው ዘውትር ቅዳሜ በሁለት ሰዓት የሚያቀርብላችሁን ዝግጅት አሁን ይጀምራል በዛሬው ዝግጅታችን እንደተለመደው ዘፈኖችና ዜናዎች ይዘንላችሁ እንቀርባለን አመለካከት የሚለው ዝግጅታችን ላይ እንደተለመደው ደግሞ የሳምንቱን አበይት ዜናዎች እንዳስሳለን የሳምንቱ አበይት ዜናዎች በእውነቱ በአሁኑ ጊዜ በዩናይትድ ኔሽንስ ውስጥ አሜሪካ ፕሬዚደንቱ ባራክ ኦባማ የሰጠው ስለ ቴሮሪዝም እና ስለ አይሲስን አስመልክቶ ኢስላሚክ ስቴት ነው አይሲስ ለምን እንደሚባል እርግጥ አይስ አይ ይስ ኢስላሚክ ስቴት ኦፍ ኢራክ ድረስ ይገባኛል ኤስ ግን ምን እንደሆነ አልገባችም ኒ ለማንኛውም የኢስላሚክ ስቴትን ተዋጊዎች አስመልክቶ በአለም አቀፍ ደረጃ አሁን በፊት ትልቁ ትልቁ ጠላት ተብሎ ሲሰየም እና በአለም ደረጃ በእስልምና ሃይማኖት ተከታዮች ላይ በጸያፍ በሆነ መልኩ አሳሳ ሲደረግ የሰነበተበት አሁንም በሀገራችን ውስጥ የእስልምና ሃይማኖት አክራሪያን የአልሸባብ የአልኬዳ እየተባሉ ማንኛውም ማንኛውም የእስልምና ሃይማኖት መሪና ተሟጋጭ ሃይማኖቴን እንደ መሰለኝ ልከተል የሚለውን የሚታሰርበት የሚንገላታበት የሚገደልበት የሚሰቃይበት በቴሮሪዝም ስም የሚያካሄዱትን ግፍና ተንኮል ግፍና ተንኮል በቀጥታ የሚደግፍ የዩናይትድ ኔሽንስ ስፒች ነው ኦባማ የሰጠው እና የሚያስገርመው ነገር ስፒቹን አልፎ አልፎ ለማዳመጥ እንድታዳምጡ ለማድረግ እንሞክራለን ግን ይሄ ቀላል ነገር አለም የአሜሪካ ሀያልነትና በአለም አቀፍ ደረጃ የአሜሪካ ወሳኝነት ምን እንደሆነ በሚገባ እኛ ውጭ ያለ ነው ሆን አገር ቤት ውስጥ ያለ ነው ካልተረዳንና ያንን ጉዳይ አድሬስ ካላደረግን ነው በአለም አቀፍ ደረጃ ይህን ነገር በእውነቱ አደለም በጣምበሚያስገርም መልኩ ነው እኛ ሰላም ፈላጊዎች ለዓለም ህዝብ የዴሞክራሲ እድገትና በአፍሪካ ውስጥ በአሁኑ ጊዜ በዴሞክራቲክ የተሰየሙትና ኤሌክትድ የሆኑት ሀገሮች ቁጥር እየሰፋና እየበዛ ይሄ ግብፅ ሀገር ሄዶ ለውጥ ያስፈልጋል ብሎ ስፒች ሰጥቶ የግብፅ ህዝብ በነፃ ድምፅ የመረጠው መንግስት እንዲፈነቀል በጎን ቆመው ከዚህ ቀደም በነ ስር የነበሩ ባለስልጣኖች ወታደሮች እንደገና ስልጣን እንዲይዙ የደገፈ መንግስት ነው እንደዚህ ብሎ የሚያወረው ምን አይነት ማለት የአፍሪካ በዚህ ራዲዮ ብዙ ጊዜ የምንናገረው ነገር አለ ለዴሞክራሲ ለአሜሪካ ሆነ ለምዕራባውያን ምዝበራ የአፍሪካን ሀብትም ሆነ ማንኛቸውም ነገር ከአፍሪካ የሚፈልጉትን ሆነ ሶስተኛ ዓለማት የሚፈልጉትን በሰላም ሊያገኙት ካልቻሉ ማለት ሰው እውነት መርጦ ከእናንተ ጋር እንሆናለን የእናንተ ኢንቨስትመንት ይጠቅመናል በቢሊዮንዝ የሚቆጠሩት ሀገር ቢሸሹም ባለችዋ ትንሽ ነገር ተንቀሳቅሰን አትሊስት ለህዝቡ የሚተርፍ ነገር ይኖራል ብሎ በዛ አይነት ዴሞክራቲክሊ በተመሰረተ መንግስት ድምፁን ሰጥቶ ሰይሞ የሚንቀሳቀስ ከሆነ መልካም እሺ ብለው ይቀበሉታል ይህ ካልሆነ ግን ህዝቡ ደግሞ በአንድ አፋኝ መንግስት በኢትዮጵያ አይነት ለምሳሌ አፋኝ ዘረኛ አፓርታይድ ፕራክቲስ የሚያደርግ የኤትኒክ አፓርታይድ ሲስተም በሀገሪቱ ላይ ሰይሞ የአንድ ዘር ወይም የአንድ ቡድንን ኢንትረስት ብቻ ለማስከበር ሌሎችም በስራቸው አሰጋስገው በቢሊዮንዝ የሚቆጠር ለሀገሪቱ የሚገባውን ገቢ በግል ለራሳቸው እየዋሉ ምንም ለህዝቡ ጠብ የሚል ነገር ትንሽ ነገር እኳ የሚጠርፍ ነገር ሳይኖር እንዳለ ወደ ውጭ ሀገር እያሻገሩ ለአገሪቱ የሚገባውን ገቢ ወይንም ደግሞ ሊጠቅም የሚችለውን ነገር እንኳን በቅጡ እንዳይጠቅም አርገው በስመ ልማት በውሸት በሐሰት ልማት የሚንቀሳቀሱ የሌባ ነፍሰ ገዳይ ዘረኛ መንግስትን በሥልጣን አስቀምጦ የእሱን ኢንትረስት እስካስገበረለት ድረስ ዴሞክራቲክ ነው ዴሞክራቲክ ሌክሌክትድ ሆኗል እያሉ ዝም ብለው አይተው እንዳላዩ ኢቨን አይ አይቶ ራሳቸውም በተናገሩት መሰረት እነ እስክንድር ስም ሁሉ ጠቅሰው ተናግረዋል ምን አይነት ግፍ እንደሚካሄድ የእስልምና ሃይማኖት መሪዎች ነው በሌባኖን እንትን የሚካሄደውን የእምነት ስርአት አምጥተው ሲጥሉባቸው አንፈልግም ብለው ሲነሱ እናንተ አክራሪዎች መሆን አለባቸሁ ብለው እስር አስረው ስንቶቹ ናቸው የሚንገላቱት ያሉት እዛ በእስር ቤት የአዲስ አበባ ከተማን ክልል አስፍተው የኦሮሞ ተወላጅ ወንድሞቻችን እህቶቻችን ይህ ገፍ ምን አይነት ተንኮል በራሳቸውና በእርሾቻቸው በጣም ለም ቦታ ነው እና ለም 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 የሆኑ መሬቶችን ነው እንደዚህ አድጎ ያካትተው እና የለም መሬቶች እጣ ፈንታ ምን እንደሆነ እናቀዋለን ለማን እንደሚሰጥ እናቀዋለን በውጭ ኢንቨስተር ስም እነ ሳውዲ አረቢያ ምናምን እስከ አምስት 0 ሚሊዮን አሁን ለምሳሌ በዛሬው ዜና ላይ ነበር ወጣ አምስት00 ሚሊዮን ዶላር ኢንቨስት ለማድረግ በኢትዮጵያ ሳዲ አረቢያ ወስናለች ይላል የሳዲ ኢንቨስተሮች እነማን እንደሆኑ እናቃለን አንደኛ ማን እንደሆኑ እናቃለን ምን አይነት ስራ እንደሚፈጽሙ እናቃለን አሁን ባለፈው ሳምንት ትንሽ ነካ አርጌላችሁ ነበር ስንት አንድ ሚሊዮን ሜትሪክ ቶን እህል ነው ወጣ የተባለው ኖ ት ሹር አሁን ተረሳኝ ግዛክት ግን ሩዝ የኢትዮጵያ ህዝብ የሚበላው አቶ ብዙ ህዝብ በፈረቃ ምግብ እያበሉ አንድ ብቻ ምግብ ነው በቀን አብዛኛው ሰው የሚበላው ልጆች ያሏቸው በፈረቃ ነው ሁለት ምግብ የሚያስበሉት ይህንን ከዚህ በፊት ተናግረው ነው አስቀምጠ ነው በዜና ተሰራጭ ጉዳይ ነው በጣም የሚያሳዝን ነገር በጣም የሚያሳዝን በእንደዚህ አይነት ሁኔታ ላይ ያለ ህዝብ ኦኬ የሚበላው የሌለው ህዝብ በስመ ፎረን ኢንቨስትመንት ና በስመ ኤክስፖርት ርኒንግ ያ ኤክስፖርት ተመልሶ ሀገር ውስጥ ገብቶ እነዛን ሰዎች ስራ ፈጥሮ በስራ አደራጅቶ ሰው ሰርቶ በልቶ እንዳያድር እንዲያድር ቢሆን ባልከፋን ነገር ቅድም እንዳልኩት ነው ዴሞክራቲክ ብንመዘበርም የተወሰነች መታ እንደዚሁ ደግሞ የቀረውን ህዝብ ያንቀሳቀሳል የሚለውን አይነት ቴሪ ለመደገፍ ነው ማወራቸው ያን አይነት ሪያሊቲ ቢኖር ምን አይነት ደስተኞች በሆን ነበር እውነቴን ነው ምለው እኔ ከልቤ ነው ማወራ ምንም እንትን ነገር የለም ትንሽም የጠረፈች ቁራጭ ነገር እንኳን ብጣሽ ደርሳን አትሊስት ህዝቡ ለመንቀሳቀስ ለማደግ ራሱን በልቶ ለማሳደር የሚያስችለው አይነት ሪያሊቲ በሀገሪት ውስጥ ቢኖር ደስ ባለን ነበር ኖ ያለው ሪያሊቲ ህዝቡ ተርቦ የሚያድርበት ነው እስከ 30 ፐርሰንት የኢትዮጵያ ህዝብ ክሮኒክሊ ሃንግሪ ነው 30 ፐርሰንት ኦልሞስት አንድ ሶስተኛ ማለት ነው ስ 30 ሚሊዮን የሚጠጋ ኦልሞስት ወደ 26 27 ሚሊዮን ህዝብ ሮኒ ክሮኒክሊ ግ ከረሃብ ለመላገቅ ያለው እድል ኦልሞስት ኢምፖሲብል ነው ህይወቱም ሙሉ በዛች በረሃብ ቀንበር ተይዞ ና ተጨብጦ ህይወቱ ታልፋለች እሱም ልጆች ያ 30 ሚሊዮኑ ማለት ነው የቀረው ህዝብ እንደየደረጃው መለስ ባለ መልኩ ክሮኒክሊም ሃንግሪ ባይሆን ሃንገር ባለበት ሁኔታ ላይ ማለት በተወሰነ ጊዜ በጣም አስቸጋሪ ረሃብ ውስጥ ይወድቃል ተዛ ደግሞ በተወሰነ ጊዜ ደግሞ ከዛ አስጨናቂ ረሃብ ወጥቶ ወደ መለስተኛ ረሃብ ሁኔታ ውስጥ ይገባል እንደዛ ማለት ነው የቀረው ተዛ እቺ ቁንጮ ላይ ያለችዋ ቁንጮ ላይ ያለችዋ ትንሽ አለፈላቸው የሚባሉ በከተማ ውስጥ የሚኖሩ የተዝናኑ እነሱ ነው እዛ ባለው ሁኔታ አደልና ለምሳ እንዳልኳችሁ ፓሪስና ሮም ሄደው የፈለጉት ሬስቶራንት ውስጥ የፈለጉትን አይነት አዲስ ሜኒ ተዘርግቷል የሚባለውን ባለውን ሬስቶራንት ፓትሮናይዘር ነ ሉዊ ፎርቲንት ፓላስ ውስጥ ያሉ ሬስቶራንቶች ነው ማወራቸው አይነት ሬስቶራንቶች ውስጥ ሄደው ቁርስ ራሳቸውን በልተው ወደ ኢትዮጵያ የሚመለስ የሚያስመልሳቸው አይነት ሀብት እግራቸውን የሚያንፈራጥጡበት አንፈራጠው እንትን የሚሉበት አይነት ሀብት ያላቸው ሰዎች ናቸው ኤክስክሉሲቭ የሆኑ እዚህ ሀገር ባለው ሀብታም ደረጃ መኖር የሚችሉ ሰዎች ናቸው የቀሩት ሚድል ክላስ ኦልሞስት ኤግዚስት የማያደርግበት አይነት ሀገር ነው ሚድል ክላስ የሚባለው ሪያሊቲ ኦልሞስት ኤግዚስት የማያደርግ ምናልባት ከአምስት ፐርሰንት የማይበልጥ የፖፕሌሽኑ ወይም ከአስር ፐርሰንት የማይበልጥ ደረጃ ላይ ያለበት ሁኔታ ነው ይህን ስላችሁ ዝንብያ አደለም ማወራው በነገራችን ላይ ዝንብ ስታቲስቲኩን አደለም ይሄ የተጠና ነገር ነው ፐርሰንቱ የኢትዮጵያ ህዝብ በገጠር ተዳዳሪ ነው ሰማኒያአምስት ፐርሰንቱ የገጠር ተዳዳሪ ማለት እዛ የክሮኒክ ሃንገር ሁኔታ ላይ የሚወድቁት 3 ሚሊዮኑ አብዛኛዎቹ የሚገኙበት ሪያሊቲ እና ከዛ ደግሞ መለስተኛ ረሃብ ውስጥ የሚኖሩት የቀሩት የፔዛንት ሪያሊቲዎች የሚገኝበት ሪያሊቲ ነው ያ8ት ፐርሰንቱ ሪች ፋርመር የምትሉት ወይም ደግሞ ቅጥረኝነት ሰርቶ በገጠር ውስጥ የሚኖረው ለምሳሌ አሁን እነዚህ በትላልቅ ደረጃ እየመጡ እያፈናቀሉ እንትኖቹን የሚይዙት መሬቶቹን የሚይዙት ኮርፖሬሽኖችና እና ኢንቨስተሮች የውጭ ኢንቨስተሮች በተወሰነ መልኩ ለአረም እረማ ወይንም ደግሞ ለተክል እንደዚህ አይነት ነገር አሁን ራይስ በጣም ሌበር ኢንቴንሲቭ የሆነ የተክል ፕሮሴስ ነው አሁን ለሱም አንዳንድ ነገሮች እየፈጠሩለት ነው ግን ለእንደዛ አይነት ለተወሰነች ሲዝን ምናምን የሚቀጥሯቸውንና ትንሽ መንቀሳቀሻ የሚኖራቸውን እንትን ሪያሊቲ እንደተጠበቀ ሆነው ማለት ነው ያችን ለጥንቂት ጊዜ የምትጠቅማቸው ነች ከዛ ውጭ ግን እንደገና መቧጠጥ ነው ምንንብላ ምናደርግ የትንጣ የትንግባ ነው ያ ሲያስጨናንቃቸው ወደ ከተማ የሚመጡ አሉ የተለያየ ፌዝ ኦፍ ሀንገር ውስጥ የሚገቡ ሰዎች ማለት ነው ሶ ኒይ እንግዲህ እንደዚህ አይነቱን ሪያሊቲ አስታኮ ላለ ሀገር ውስጥ በአሁኑ ጊዜ የአሜሪካን መንግስት ፖሊሲን እረድተዋል አጋር ናቸው ተብሎ እነዚህ ሰዎችን ማስተናበር ማለት እንግዲህ በጣም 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 የሚያስገርም ነገር ነው የኦባማም ስፒች በዛ ደረጃ በዩናይትድ ኔትስ ውስጥ ኔሽን ውስጥ እንደ ዳይሬክትሊ አድረስ አድሬስ ያደረጋቸው ሶስተኛ አለማቱ ነው በአሁኑ ጊዜ በአፍሪካ ውስጥ የኤቦላ ክራይሲስ ና የኤቦላ ቫይረስ እየተስፋፋ ነው ያንን ቫይረስ ለመታገል ና ለመታደግ ብዙ ጥረት መደረግ አለበት አሁን ተሚገባው እንደሚገባው ጥረት አላደረግ እና ኦልሞስት የሚያንጠለጥልላቸው የእኛን ፖሊሲ እስከደገፋችሁ ድረስ እነዚህ እነዚህን ችግሮች በተወሰነ መኩ ለመቅረፍ እርዳታ ይደርስላችኋል ይመጣላችኋል ነው በውስጥ ፈረንሳይኛው እንደምንለው ድሮ በድብቅ ላቲኑ በውስጥ ለውስጥ ሸልኮ የሚተላለፈው ሜሴጅ አንደኛ ያላችሁ የእድገት ደረጃ የምናውቀው ነው እና ዴሞክራሲ ክሊ ኤሌክትድ የሆናችሁ በጣም ተስፋፍታችኋል ሲል ላቲኑ ምንድን ነው ዴሞክራቲክ እንዳልሆናችሁ እናውቀዋለን ጨቁናችሁ ይዛችሁ መሆኑን እናውቀዋለን እኛ ባንደግፋችሁ እዚህ ፊታችን አሁን ዛሬ ተቀምጣችሁ አትገኙም ነበር ይሄን እንወቁት በሽታ ምን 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 ስንት ነገር እንዳለ እናውቃለን ይሄ ሁሉ እናንተ ላይ ችግር ሊፈጥር ይችላል ግን እኛ ሰላማዊ መንገድ ስለሆነ በሰላም ግንኙነቶቻ ስለሆነ የምንፈልገው ከእናንተ ጋር ይላቸዋለሁ በሌላ መልኩ እንግዲህ ሰላም ካልፈለጋችሁና እኛን ከወቀሳችሁ እኛን ከተቃወማችሁ በጥቃት እንመጣባችኋለን ነው ነገሩ ሰላማዊ መንገድ ስለምንፈልግና ሰላማዊ ነገር ስለሚያምረን የአገራትን ደግሞ የሉዓላዊነት ስለምንጠብቅ እዛ ያንን ሉዓላዊነት ስለምንጠብቅ ይሄንን የሚሻሉ እና ሊረዱ የሚገባቸውን ነገሮች እየረዳን እንሄዳለን ግን በሌላ በኩል ግን ፈጽም ፊታችን አዙረን ልናየው የማንችላቸው ነገሮች አሉ ይሄውም የሽብርተኝነት ጉዳይ ነው ብሎ አሁን ወደ ሽብርተኝነቱ ጭልጥ ብሎ ያ ሁሉ በሰላም ግንኙነት እናደረጋለን በሰላም እንደዚህ እንላለን በሰላም ወደ ጦርነት ጠላቶቻችንን መምታት አለብን እንደዚህ ያደረጉንን እናጠፋለን በገቡበት መግባት አለብን ይሄናን ለማድረግ የእናንተን ትብብር አሁን የአሜሪካ አሜሪካ የራሷን ወታደሮች ኢራክ መላክ አትፈልግም ማን መሰላችሁ የሚላከው ማን ነው እንግዲህ በኮሊሽኑ የሚመለመለው ነው ጥያቄው አሁን ሁለተኛው ስቴፕ ውስጥ ታዩታላችሁ በመጪው ወራት ውስጥ ከአፍሪካ ከተወሰኑ የሶስተኛ ልማት ሀገራች በዩናይትድ ኔሽንስ ምክንያቱም የዩናይትድ ኔሽንስን እያስተባበረ ነው የዩናይትድ ኔሽንስ 25 ፐርሰንት ገቢ ከዩናይትድ ስቴትስ መሆኑን ማወቅ አለብን በዩናይትድ ኔሽንስም ቀጥሎ የሚሄደው ወደዛ ማን ነው በለው ማን የሚዘምተው ነው ነገሩ ምክንያቱም አሜሪካኖች የራሳቸውን አንድ ሰው እንኳን ልከው ማስገደል ፈርተዋል እነ ኦባማ መከራቸውን አይቶ ያወጡት ሰዎቻቸውን ከኢራክ ከአፍጋኒስታን መከራቸውን እያዩ ነው እና አንድ ሰው ከእንግዲህ እንዲሞት አይፈልጉም እነሱ ከሩቅ ብቻ ድሮን እየላኩ በድሮን መደብደብና በአጋፋሪነት በአጨብጫቢነት የራሳቸውን ህዝብ እንደገና በአሜሪካ ኢንትረስት በመርስነሪ ደረጃ ኦሞስት ለማስጠበቅ ዝግጁ የሆኑ እንደነ ሀይለማርያም ድሳለኛ አይነቶቹን ማግባባት ማለት ነው እና ይሄ በጣም አስከፊ በጣም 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 ሊያሳስበንና እውነት አደለም አብዛኞቻችን ይሄንን ጉዳይ ሲሪየስሊ የአሜሪካ ዴሞክራሲና የአሜሪካ መሪነት በዴሞክራሲ እንቀበላለን ምትሉታላችሁ ያ እንግሊዝን የምዕራባውያንን ኢንትረስት እንቀበላለን ምትሉ ካላችሁ ይሄ ሪያሊቲ እንዳይፈጠርና የሶስተኛ አለማት ልጆች ሄደው በኢራክ ሆነ በምናምን ሀገር ውስጥ በሌለ የሽብርተኝነት ክስ የሌላ አገር ሂዘትና ሂደት በዚህ አቅጣጫ መሄድ አለበት ብለው ደማቸው እንዳይፈስ ተቃውሞቻችሁን ማሰማት ይኖርባችኋል ነው ምላችሁ የኢትዮጵያም ኦፖዚሽኖች ደግሞ እውነተኛ አቋም ይዘው ብቅ ማለት አለባቸው አንድ ደም አንድ የኢትዮጵያዊ ደም ለማንም ሽብርተኛ ተዋጊነት ሄዶ መፍሰስ የለበትም ለማንም ለማንም ብለው ብቅ ማለት አለባቸው አንዱ ችግራችን ክብራትና ክብራት አንዱ ችግራችን ኦፖዚሽኑ ብለን የምንጠራው የሀገራችን እንደዚህ አይነት አቋሞች ለመውሰድ ይፈራል መሰለኝ እኔ እንደማያውት ሆነ ብዙ ነገር አስከፊ ነገሮች በኦፖዚሽኑ ላይ እየደረሱ አስከፊ ነገሮች በነጻነት በዲሞክራሲ በመናገር መብቶች የምርጫ መብቶች ብዙ ግፍና ተንኮል እየተካሄደባቸው እነዚህ ግፎችና ተንኮሎች ሲካሄዱ የአሜሪካ መንግስት የሚደግፈው መንግስት በኢትዮጵያ ውስጥ ነግሶ እንዴት ይሄ መንግስት ተጠያቂነት የለበትም ብሎ ኦብጀክሽናቸውን እንኳን ለማስቀመጥ ይፈራሉ ይሄ መሆን የለበትም ከዛ በላይ መሄድ አለባቸው በቀጥታ ኮንፍሮንቴሽን ማቅረብ ያስፈልጋቸዋል ምክንያቱም ፕሪንስፕል ፕሪንስፕል ነው በፕሪንስፕል ታልሆነ ይሄ ትግል በእጅ መንሳነት የሚካሄድ ፈውስ የለም ለውጥ የለም በእጅነሽነት ለውጥ እናመታለን ብላችሁ የምታስቡ ካላችሁ ግብፅ እንተመልከቱ ተመልከቱ እንተመልከቱ እጅነሽነት ምን እንዳስከትለ አይተዋል እጅነሽነት እንዳለ በነጻ የተመረጠ መንግስት እንደገና እንዲፈነቀል ና የቀድሞ የታገሏቸው ጠላቶቻቸው ተመልሰው ስልጣን ላይ እንዲወጡ ነው የተደረገው እና እጅነሽነት የሚያዋጣ ነገር አይደለም ነው ምላችሁ በፕሪንስፕል መታገል ነው የሚያዋጣው ለማንኛው አድማጮቻችን እንግዲህ የዛሬውን መጀመሪያ ወደ ዜናው ሄደን ዜናውን እናቀርብላቸኋለን ከዛ ቀጥለን ተመልሰን ወደ ውይይታችን አንዳንድ የወጡ ጽሁፎች አሉ አንዳንድ በዜናው እንዳልኳችሁ የኦባማ ንግግሮች አሉ እነሱን መለስ ብለን እናቀርባለን ማለት ነው ahun what does he know? ምስካአሁን ባይታወቀው ጉዳዩ አዲስ አበባ በተማሪዎች ግርግር ምክንያት ፖሊሶች አምስት ኪሎ ዲቢን ወረው እንደነበር ታወቀ ወያኔ በስቅተኛ ደረጃ አደራጅቶ ደጋፍ ያደረጋቸውን ለማስተማር ስብሰባ የጠራመሉ የሰብአዊ መብት ኮሚሽን ወያኔ የሞቀሰ የኬንያ ፖሊሶች ኢትዮጵያውያን ስደተኞችን በቁጥጥር ስር አለ አሁን ወደ ዝርዝሩ ቅዳሜ ረፋዱ ላይ መስከረም አስር ቀን ሁለት ሰባት አመተ ምረት በአዲስ አበባ ዩኒቨርሲቲ በተለምዶ አምስት ኪሎ እየተባለ በሚጠራው ስፍራ በተማሪዎች መካከል በተነሳ ግርግር ምክንያት በተማሪዎች መኖሪያ ግቢ ውስጥ ከአፈር ውጭ በርካታ ፖሊሶች ታይተው እንደነበር ከስፍራው የተገኘው ዜና ይገልጻል ሰዎቻች ቢጠቁሙ በጥብጡ እና ከምን የተነሳ እንደሆነ ብጥብጡ ምን መልክ እንደነበረው በግረግሩም የተጎዳ ሰው መኖር እንዳለመኖር እስካሁን ባይታወቅም ጉዳዩን ለማጣል እየተሞከረ ነው ባለፈው ቅዳሜ ና እሁድ ወያኔ በአስሩም ክፍለ ከተሞች ውስጥ የሚገኙ በአነስተኛ ጥቃት ጥቃትቅር የተደራጅዩ አባላቱን ሰብስቦ ትምህርት መስጠቱ

ጥያቄዎቻችን የምታዳምጡት በሲፍሮ 15 የሚተላልፍላችሁን የራዲዮ የኔ ሰው ዝግጅት ነው መኳንንት መለስ ይባላል ይኩ በነዞ ብሎ እንግዲህ በትግርኛ መሰለኝ በወሎ የወሎን ስክስታ የሚያስነኩልን ያሉት በጣም ደስ ይላል ቆንጆ በጣም ቆንጆ አድማጮቻችን አሁን ደግሞ በስልክ ላይ ወንድሜ ጳውሎስ ይገኛል ጠናስትልኝ ጳውሎስ ሎ ጳውሎስ ሲሰማሃል አንድ ጊዜ ቅርታ አርግልኝ የሆን እሺ ጠና ስትልኝ ጳውሎስ እንደምን አለ ጠና ስትልኝ ቶማስ እንኳን ለብርሃን መስቀሉ አደረሰ እንኳን አብሮ ሁላችን በሰላም በጤና አደረሰን እንዳጠር ያለ ማስታወቂያችን ይኖረላኝ ከተፈቀደልኝ በእሺ ጌታ በመጀመሪያ ለመላ ባንክ ወደ ኢትዮጵያኖች በሙሉ እንኳን ለብርሃን መስቀሉ በሰላም አደረሳቸው አደረሰን እያል የሚቀጥለው ማስታወቂያችን ቀጥታ ወደ ንባቡ ሄዳለው እሺ ለኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን እምነት ተከታዮች የመቤታችን ቅድስት ድንግል ማርያም ለሆናችሁ በሙሉ በቫንኩቨር ብሪቲሽ ኮሎምቢያ በቀድሞ ስሟ ቅድስት ማርያም ተብላ በምትጠራው በምትታወቀው በየአመቱ በምናከብረው የመቤታችን ቅድስት ድንግል ማርያም ክብረ በአል ቅዳሜ መስከረም ሀያ አራት ሁለት ሺ ሰባት አመተ ኦክቶበር ቱ ከጠዋቱ ሰባት ሰዓት ተኩል ኤኤም ጀምሮ በፎሮናይን ስብሮዱ ያደረ አድራሻ በብፁዕና አቡ ጳጳሳት የአካባቢ ካህናት ዲያቆናት እንዲሁም መዘምራን ምእመናን በሚገኙበት በከፍተኛ ድምቀት ይከበራል በዚህ ታላቅ የሚቤታችን ክብረ በአል ላይ ለመገኘት የምቤታችን ርኤት እና በረከት ተሳታፊ እንዲሆኑ መንፈሳዊ ጥሪያችን በአክብሮት እናስተላልፋለን እግዚአብሔር አምላካችን ለሀገራችን ለኢትዮጵያ እና ለቤተ ሰላም ሚስትልን ወስብአት ለእግዚአብሔር ለተጨማሪ ማብራሪያ በስልክ ቁጥር ስድስት ዜሮ አራት ስድስት ስምንት አምስት አራት ሰማ ዘጠኝ ሶስት ደውሎ ኢንፎርሜሽን መውሰድ ይችላሉ እንግዲህ ይኸው ነው ቶማስ ማስታወቂያችን በጣም አመሰግናለሁ ስለዚህ ኦክቶበር ፎርት ላይ ነው የሚካሄደው በስን ሰዓት ጀምሮ ነው ያልከ ኦክቶበር ፎር ቱ ታን ፎርቲን ላይ ኤርሊ ሞርኒንግ ነው የሚጀመረው ለዚህ ለበረከት እንግዲህ ኢትዮጵያኖች ተጋብዟል በተለይ ህጻናቶችን ይዘው መጥቶ በታላቁ ብዙ አባታችን በአቡነ ሚካኤል እጅ እንዲባረኩ አደራ እንላለን ይኸው ነው መልእክታችን በጣም ጥሩ እና ዋናው የምታከብሩት በአል ምንድን ነው በአል እንግዲህ የታወቀው በሀገራችንም በዚህም ግሼን ደብረ ከርቤ ማርያም ነው ያው ግሼን በኢትዮጵያ በሀገራችን በታላቅ ሁኔታ ይከበራል ያንንም ደግሞ ያንን ምክንያት በማድረግ እኛም በቫንኩቨር ከተማ ታላቅ ድምቀትና ክብራለን ግሼን ደብረ ከርቤ ማርያም በጣም ቆንጆ እንኳን እንኳን ሆነላችሁ በጣም እናመሰግናለን እንግዲህ ኦክቶበር ፎርት ግሼን ከብርቤ ማርያም በስል ቁጥር ስድስት ዜሮ አራት ስድስት ስምንት አምስት አራት ሰባት ዘጠኝ ሶስት ደውላችሁ ተጨማሪ ኢንፎርሜሽን ይኖራል ማለት ነው በጣም አመሰግናሉ ሌሊያ ጳውሎስ ታንክ ታንክ መልካም ቀን አድማጮቻችን የምታዳምጡት በሴፋሮ መቶ ነጥብ አምስት የሚተላልፍላችሁን የራዲዮ የሰው ኢትዮጵያ ዝግጅት ነው አሁን ደግሞ አንድ መልእክት አለን መልእክቱን ስቲ ወንድማችን ቢደውልኝ እንደገና ጥሩ ነበር ምክንያቱም ክሊር በሆነ መልኩ እሱ ሊያስቀምጦ ይችላል ግን የቅዱስ ማርያም ቤተ ክርስቲያን በ አንድ ጊዜ ቅርታ አርጉልኝ በሮያል አቨኒው ና ሲክስ ላይ የምትገኘዋ በዛሬ ሁለት በትራውት ሌክ ፓርክ ላይ የቺቦ ደመራ መስቀል በአል ያከብራሉ እና ሁላችሁንም ይጋብዟችኋል ፎር ኦክሎክ ጀምሮ መሰለኝ እንግዲህ በአሉ የሚከበረው ቆንጆ ፀሐይ ቀን ነው ሁላችሁም እዛ ተገኝታችሁ የቅዱስ ማርያም የመስቀል ደመራ በአል እንድታከብሩ ጥሪያቸውን ያስተላልፋሉ እስቲ ፎርማል የሆነው ሜሴጅ ልኮልኝ ነበር እሱን እየፈለግኩ ነው በኋላ ላይ ታገኘሁት እንደገና አስደምጣለሁ ወይንም ደግሞ ኤሪያስ ራሱ ቢደውልልኝ እንደገና ዳይሬክትሊ አሁን እሱ ራሱ ሊያቀርበው ይችላል ማለት ነው ለማንኛውም አድማጮቻችን እስቲ ወደዚህ ዘፈን ሰዳችሁና ተመልሰን ወደ ውይይታችን እንገባለን አንዳንድ አቶ በአቶ ደሳለኝ ና በባራክ ኦባማ መካከል የተካሄዱ ውይይቶችን አስመልክቶ አንዳንድ ነገሮች የሚናገረውን ኦባማ እንድታዳምጡ ነው ቅድም ታነሳውት ውይይት ጋር Uh, the region uh, but uh will soon be a, a next exporter potentially not just of agriculture but uh, also power because of uh, the development uh, that's been taking place there. Uh, we're strong trading partners uh, and uh, most recently both so Ethiopia power በዚህ ኮምፕሌክ ላይ ፋክቶችን ኮዲና የሚያደረግ ነገር እኮ ነው የሚናገረው ነገር በኤድ እና በዶነር ኤድ የውጭ የምግብ እርዳታ ነው አብዛኛው ሰው አሁን የሚተዳደር ያለው እነዛ 30 ፐርሰንት ምላችሁ ሰዎች የሚተዳደሩበት ያሉት ፉድ ፎር ወርክ የሚል ፕሮጀክት ፈጥረው ልክ እዚህ ሀገር አሜሪካ ሀገር እንደሚያካሂዱት አይነት አለ ጌቶ ውስጥ መንግስት በቀጠና ደረጃ በወሰነው ተፈላጊ ቦታ ላይ እዚህ ላይ እንድትሰሩ ብሎ የተወሰነውን የአግሪካልቸራል ፖፒሌሽኑን በዛ ኦልሞስት ስሌቭ ሌበር በሉት ስሌቭ ሌበር አንድ ሀገር ውስጥ የሚኒመም ዌጅ ዋስትና የደለበት ሀገር ውስጥ የእህል ዋጋ ከመጠን በላይ የሄደበት አገር ውስጥ ምግብ ለስራ ብሎ ለሆዳቸው ሄዶ ቁፋሮ የሚያደጉ መንገድ ለመንገድ ለአውራ ጎዳና እነሱ እነዛ ባመቻቸው መንገድ በተለይ እነዚህ አዳዲስ ለተመሩት የኮርፖሬሽን የፋርሚንግ ኮርፖሬሽን መንገድ እንዲወጣላቸው የሚያስፈልጋቸውን ድርጊቶች የሚያስፈጽሙበት ኦልሞስት መሳሪያ አድርገውታ የሩራል ፖፕሌሽኑ በዛ ደረጃ ነው የሚታደር እንደ በዛ ደረጃ ኦልሞስት ያም ደግሞ የቀጠናው አላፊ ማለት የኢህደግ ተወካይ በዚህ ውጡ በዚህ ውረዱ ብሎ እሺ ካላሉ የሚደርስባቸው ስቃይ ይህን ከዚህ በፊት ከዚህ በዚህ ሬዲዮ አስታውቀነዋል እንደዚህ አይነት ነገር ሄደው ኢንዲፔንደንት ስተዲ አድርገው ኢትዮጵያ ውስጥ ገብተው የፉድ ወርክ ፕሮጀክቱ እንዴት ነው የሚካሄደው እንዴት ነው የሚሰራው ብለው የሰውን ብሶት በአይዴንቲቲያቸውን ዲስክሎስ ሳያደርጉ የኛ ሰዎች ሳይሆኑ የውጭ ሰዎች ተመራማሪዎች ያደረጓቸውን ጥናቶች አቅርቤላችኋለሁ እና ፍራቻቸው እንዴት አድርገው እንደሚፈርዱባቸው እንደሚያጠለጥሏቸው ምን አይነት ስቃይ እንደሚደርስባቸው እነሱ ባሏቸው መንገድ ታልሄዱ እንዴት አድርገው እንደሚነፈጉ ከዛም ደግሞ ይሰጣችኋል ተብለው ፕሮሚስድ ከሆኑት በታች ዜር ያሳያችሁ የሚደርስባቸውን ስቃይ ነው ምነገራችሁ ይሄ አዲስ ነገር አደለም ይሄ ራሳችሁ እናንተ ራሳችሁ ሪሰርች አድረጋችሁ ሄዳችሁ ልታየው ትችላላችሁ የቀድሞ እንትናችን ፔጃችን ላይ ወይም ፌስቡካችን ላይ ከገባችሁ ዝርዝሩን ታገኝታላችሁ የት ማን ምን ጥናት አድርጎ ምን እንደተባለ ኢቨን ላስት ዊክ እንኳን አንድ ጥናታ እቅርብንላችሁ ነበር እና እዛ ጥናት ላይ ነው አሁን ይሄ የ30 ፐርሰንቱ ሩራል ፖፕሌሽኑ በረሃብ ክሮኒክ ረሃብ ቀንበር ውስጥ እንዳለ እንትን አስታቲስቲኩን ያስቀምጡ እነሱ ብቻ ደሆኑ ሌሎችም አስቀምጠውታል ግን አምጀስት የማቀርብላቸው ያለሁት የእኛ ሰዎች አይደሉም የውጭ እንደውም ያኛው ይሄኛው ከሁማን ራይትስ ዋች ጋር ተጣቅሶ የቀረበ ጥናት ነው ማቀርብላቸው አለሁ እና <laughs> President Barack Obama meets with the Prime Minister of Ethiopia, Emil, on uh, uh, YouTube. YouTube Yota well, wanna, most recently, Boeing uh, has done a deal with uh, uh, Ethiopia, which will result <laughs> <in> <laughs> jobs here in the United States. <laughs> uh, and you know, in discussions with uh, Ban Ki moon yesterday, uh, we discussed how critical it is for us to. Uh, Improve our effectiveness when it comes to peacekeeping and conflict resolution. And it turns out that Ethiopia may be one of the best in the world, one of the largest contributors of peacekeeping, one of the most effective fighting forces when it comes to being placed in some very difficult situations and helping to resolve conflicts. So Ethiopia has been not only a leader. እና ተመልከቱት እንግዲህ ክሊር የሆነ ኢንትረስቱ ነው ቁልጭ አድጉ ያስቀምጠ ያ ሁሉ ቀደሞ ቀደም ብሎ ያቀረበው ኢትዮጵያ ራሷን ትመግባለች አልፋ ተርፋ ኤስፖርት ታደርጋለችነው ፖርት የሚያደው ለሳዲ አረቢያ ያ ጥናት ላስት ዊክ የሁማን ራይትስ ዋች ጥናት እንዳቀረበው ከሆነ ፐር ፓውንድ ስንት ያለው ሰባ ኪሎ ፐር ኢንዲቪዋል ለሳውዲ የሚበቃ ህል ነው ራይስ ሩዝ ሰባ ኪሎ ሩዝ ፐር ኢንዲቪዋል በአመት የሚያከናንበው ብዛት ያለው ሩዝ ነው ለሳውዲ አረቢያ የተሸጠ ይላል ሳኡዲዎቹ በኞች አይደሉም ተኛ ገዝተው እንደገና እነሱ እጥፍ ሶስት እጥፍ አድርገው ደግሞ ኦፕን ማርኬት ላይ ይሸጡታል ይህን ወቁ ያ ደግሞ ውስጥ ለውስጥ ለሳዲዎቹ ተሸጠ የሚባለው ይሄኔ አምራቹ ተኢትዮጵያ ሻጩ አላሙዲን ነው ከዛ ተቀባዩ ደግሞ የአላሙዲን ሌላ ካምፓኒ ሊሆን ይችላል ስለዚህ ከአምራቹ የሚሸጥበት ዋጋ እና የተቀባዩ ዋጋ ብናስናነጻጽር ክሊር የሆነ ፒክቸር ለማግኘት እንችላለን ግን ይሄን አይነቱን ኢንፎርሜሽን ማንም አይሰጠንም? ነው ክብራት እና ይህን አይነቱን ኢንፎርሜሽን የትም ብንንከባለል ብንወድቅ አናገኛትም ምንድነው ነው የሚለው ተዛ የውጭ ተቀባዩ የሳውዲ ካምፓኒ ማን እንደሆነ ኦን እንደሚያደረገውም አታቁም? አል ምናምን ተብሎ አንድ የአረብ ስም ይሰጡታል ከዚህ ኤክስፖርተሩ ኦፍኮርስ የታወቀ ነው አላሙዲን ኤክስፖርት አርጎታል ተዛ የሚቀበለው እሱ ራሱ ነው እንደገና እዛ ደግሞ በሳውዲነቱ ደግሞ በሳውዲነቱ ደግሞ ለሩቅ ምስራቅ ደሞ ለሰሜን አሜሪካ ከፋፈ ወይ ለአውሮፓ ከፋፍለዋል ያንኑ ሩዝ ወይ ጉድ ቁጭ ለማየት ነው የምናደረገው ነገር የለም እና ኤክስፖርተር ሆናለይ ሲል ከእኛ ህፃን ልጆችና ከእኛ ገበሬ ጉሮሮ ላይ የተነጠቀ እህል ነው ኤክስፖርት የሚሆነው ለእኛ ተብሎ የሚቀርበው እህል እንዴት አድርገው እንደሚያስተናብሩት አሁን ቀደም ብዬ ነገርኳቸው ለእኛ ተብሎ የተቀመጠው ሌላው ቀርቶ መጀመሪያ ገበሬው ተፈናቅሎ ብሎ ለራሱ እንዳመርት ተደርጓል በሰራተኛነት ራሱን ለነዚህ ለማልቲናሽናል ኮርፖሬሽን አምራቾች ይዞ እንዲቀርብ ነው የተደረገው ክሊር ክሊር ነው የተወሰነ መልኩ የተወሰነ ሰዎች ይጠቀማሉ ማናቸው ተጠቃሚዎቹ አብዛኛዎቹ አዲስ አበባ ናቸው ክብራትና ክብራት ተዚህ ቀደም የመሬት ይዘትን አስመልክቶ ስናገር ይሄ ሁሉ አሁን የዚህ የላንድ ግራብ ጉዳይ በብዛት ሳይነገር በፊት ነው ከአራት አምስት ስድስት ዓመታት በፊት ያነሳው ጥያቄ ነበር ኢትዮጵያ ውስጥ በአሁኑ ጊዜ ስቴት ፊውዳሊዝም ነው ጥያቄ አንስቼ ነበር እውነቴ ነው አሁንም ቁጭ ብለን የምናየው ምንድ ነው ዘመነ መንግስት የነበረው አይነት ስርአተ ይዘት ነው በመሬትና አርሶ አደሩ ያለው ግንኙነት አርሶ አደሩ በአጼው ዘመነ መንግስት አብሰንቲ የሆኑ ላንሎርዶች ባላአባቶች ማለት ነው በየከተማ አዲስ አበባ ወይ ጎንደር ወይ የሆነ ብቻ ከተማ ከተማ ሴንተር ውስጥ ቁጭ ብለው ገጠሩን ይዘውታል ገጠሩን ይዘው በሲሶ ጭሰኛ አስቀምጠው ጭሰኛው ያርሳል ምን ይላል የተወሰነውን አንጥቶ ለባለርስት ይሰጣል ለጭሰኛው ለባለርስቱ ተቆጣጣሪ በዛ በመሬቶቹ ላይ መልከኛ ምንድነው ጭቃሹም እንዲ እንዲህ የሚሉ የተለያዩ እንትኖች አሉ ሹመቶች አሉ እነዚህ ሰዎች ትንሽ የተወሰነ አማውንት ደግሞ ተነዛኛዎቹ የተሻለ ያገኛሉ ግን የቀሩትን ይቆጣጠራሉ የቀሩትን የሚገርፉ የሚያሰቃዩ ምን የሚሉ በቦታ ቀጠና በሏቸው እዛ እነሱ አሁን በዛሬው ቋንቋ ማለት ነው ቀጠናዎቹ ናቸው እነሱ ግን ዋናው ባለቤቱ አሁን ባለርስቱ ድሮ አብሰንቲ ላንሎርድ ሆኖ ባላባቱ እንደሚሰራው ሁሉ ዛሬ አብሰንቲ ላልኖርድዝም የስቴቱ ነው ስቴቱ የለም ኤክሴፕት የስቴቱ ተወካዮች አሁን በእንደዚህ በቀጠና ደረጃ ሬፕሬዘንቲቲቮች አሉ ጭቃሽሞች በሏቸው እነሱ በመሰረቱ የመሬቱ አምራች የነበረው ሰው ባለርስት ስላልሆነ ስቴቱ ስለሆነ ኦን የሚያደረገው ጭሰኛ በሉት አሁንም ጭሰኛ ነው ያሰው ነገ ልቀቅ ሲባል ይኸው ተፈናቀለ 30 ሰው ተዚህ ወጣ 4ሺህ ሰው ተዚህ ተፈናቀለ ይሄን ያህል ሰው ተገደለ እንደዚህ ስላደረገ ይሄን ያህል ሰው ሞተ ዚህ ላይ የሚባለው በጭሰኝነት ባለአባቱ ስቴቱ ልቀቁ ሲሏቸው አንለቅም ብለው የተወለድንበት ያደግንበት የአባት የእናቶቻችን አጽመ ርስትን እንዴት ልቀቁ አላችሁ ብለው ጥያቄ ሲያነሱ አደለም እንደሚገደሉት በመሰረቱ የዚህ የላንድ ሊስ ወይም ሊሱን ተውት የላንድ ኦነርሽፕ ጥያቄ የስቴት ፊውዳሊዝም ጥያቄ ነው የሚል አቋም ነው ያለ በመሰረቱ አልተለወጠ ምንም ነገር ፍንክች አላለም ዋን ስቴፕ ፎርወርድ ቱ ስቴፕ ባክዋርድ የሚሉት ነገር አለ አይደለም እንደዛ አይነት ሁኔታ ላይ ነው ያለ ነው እንደዛ አይነት ሁኔታ ላይ ነው ያለ ነው እና ይሄንን ሪያሊቲ ሁሉ ኦኬ እንዳልሆነ አድርጎ እንዳልሆነ አድርጎ ነው ይሄ ሰውየ አሁን የሚያቀርበው ያለው የኢትዮጵያን ሪያሊቲ ሌላው ቀርቶ የግድቡ ስራ ሁኔታ ምናምን የኤሌክትሪክ ሀይል ራሱ ኤክስፖርት መደረጉን የኤሌክትሪክ ሀይል ለሞ ኤክስፖርት የሚደረገው በሀገሪቱ ውስጥ ያለው የኤሌክትሪክ ስርጭት አላስተማማኝ ደረጃ ላይ በሆነበት ጊዜ ነው መብራት በፈረቃ በፈረቃ የሚበራበት ጊዜ ነው በቀደም አንዱ የእነሱ አፈቀላጤ ተነስቶ ወይለ ይሄ እኮ እንደዚህ የሚሆነው እኮ ግሪዱ በቂ ስላልሆነ ምና ታዲያ በግሪዱ ሰራም ምንድ በግሪዱ ብታሳብ በምን ብታሳብ ምንም ነገር የለውም የምናውቀው ምንድነው ነው የተወሰነ ሜጋዋት ለጅቡቲ የተወሰነ ሜጋዋት ለሱዳን የተወሰነ ሜጋዋት ለሶማሌ ነው ኬንያ ያሉት እየሸጡ ነው ያሉት እየሸጡ የኛ አገር ሰው ትበላዋ የላት ትከናነበው ምንድ ነው ያሉት ትበላዋ የላ ትከናነበው አማራት አለ ሌላ ተረት ንፈልገው አለ ለዚ እንጂ የሚያሳዝን ነገር ነው ብቻ የሚሰራው ስራ የሚያሳዝን ነገር ነው እና ለራሳችን ያልሆነ ነው ተረቱ ቀበጡን ጅበላት መዝያዋን ለሰው አውሳ የሚለው ተረት ነው ቀበጡ ጅበላት መዝጋ ለሰዋሰ እና እኛ የሌለንን እኛ በጨለማ ውስጥ ቁጭ ብለን መቀርቀሪያችንን እየሰጠን ነው በኤሌክትሪካል መቀርቀሪያችበሽያጭ በሽያጭ እና ኦፍኮርስ በዛ ሽያጭ የሚከብሩ ሰዎች ይኖራሉ እኛ አደለም ኢትዮጵያኖች አደለም የምንከብረው ኢትዮጵያ አደለች የምትከብረው እና

A, a next exporter, potentially not just of agriculture but uh, also power, because of uh, the development uh, that's been taking place there. Uh, we're strong trading partners, uh, and uh, most recently, Boeing uh, has done a deal with uh, uh, Ethiopia, which will result in jobs here in the United States uh, and uh, in discussions with. Uh, Ban Ki moon yesterday, uh, we discussed how critical it is for us to uh, uh, improve uh, our effectiveness when it comes to peacekeeping and conflict resolution. And it turns out that uh, Ethiopia uh, may be one of the best in the world, uh, one of the largest contributors uh, of peacekeeping, one of the most. በአንድ በኩል የማስፈራራት የሶስተኛ ልማት መሪዎችን በእኛ ነው ያላችሁት ይህንን የዘነጋ ነው እንዳይመስላችሁ ፈረንሳኛውን ነው ነገራችሁ በሰላም በብልጽግና በምናምን እንደዚህ ያላችሁ ሁሉ አሜሪካ የምትፈልገ ይህን ነው ግን ቴሮሪዝም ስላለ ይህንን ስላለ በአንድ ላይ ቆመን ይህንን መዋጋት እንዳለብን ሁላችን የምናውቀው ነገር ነው ወዘተርፋ እንዲህ አይነቱን ነገር ሲያወራ አሁን የሚናገረው እዚህ እነደሳለኝን ፊቱ አስቀምጦ ነው የሚናገረው ያለው እና ኃይለማርያም ማርያም ደሳለኝን ፊቱ ተቀምጠዋል። በሌላ በኩል እነዚህ አሽቃባጩ የሴክሬታሪ ኦፍ ስቴቱ ኢትዮጵያ ሄደው እነ ናትናኤልን ፎቶግራፍ ተነስተው በማግስቱ ሲታሰሩ ግን ለሊፕ ሰርቪስ ያህል ብቻ ተገቢ አይደለም ብለው ዞር የሚሉ ሰዎች ግን የሁማን ራይትስ ሹ ምናምን እዚህ አይነሳም ኢትዮጵያ እንዴት እንዳደገች ኢትዮጵያ እንዴት እንደበለጸገች ኢትዮጵያ ኤክስፖርተር እንደምትሆን ከዚህ ግን ዋነኛው ከዚህ ሁሉ ደግሞ ምንድን ነው በቴሮሪዝም አክት ተነሳስተው ስንቱን እያፈና ያለች አገር ስንቱን ነጻ ሰው እነናትና ይሄ ሰውየው ራሱ ጎኑ ጋር ተቀምጧል ኬሪ ሴክሬታሪ ኦፍ ስቴቱ ኦኬ ቁጩ ላዛ ጎኑ ጋር ተቀምጦ ስንቱ ኦብጀክት አድርግ ያለ ሰው በዚህ በቴሮሪዝም አክቱ ስንት ንጹሃን ጋዜጠኛ ስንት ንጹሃን ዜጋ የታሰረበት የታገደበት የተገደለበት የታፈነበት ሪያሊቲ ያለ እያወቁ ይሄንን አይነቱን ንግግር ያደርጋሉ ኢትዮጵያ ለእንትን ዝግጁ የሆነች ሀገር ነች በሀገሪቱ ውስጥ ያለውን ቴሮሪዝምን ለመቋቋም ያለች ሀገር ነች በእንደዚህ አይነት እንትን ያለች ነች እያለ

ስለዚህ አድማጮቻችን እንግዲህ በመሰረቱ ያልኳችሁ ነው የዛሬው ኢትዮፒካችን ዋናው የዩናይትድ ኔሽን ላይ ባራክ ኦባማ የሰጠውን ንግግር አስመልክቶ ተዛም መቀጠል ከኢትዮጵያ መሪዎች ጋር ተገናኝቶ የደረገውን ንግግር ነው ኢትዮጵያ እድገትን ብልጽግናን ሁሉን ነገር አንስቶ ምንም እንዳልተፈጸመበት ጉዳዩን የጨረሰበት ነው እና አድማጮቻችን ወል በዛሬው ዝግጅታችን ይህን እዚህ ላይ እናቆማለን ባለፈው ሳምንት ውስጥ ፌስቡክ ውስጥ ገብታችሁ ስዕሎች ናይታችሁ ያደነቃችሁልኝን ሁሉ ታንኪ ላለሁ ይሄ ዝንብዬ የማወጣው ነገር አልነበረም ለራሴ ና ለልጆቼ ለቤተሰቤ ብቻ የሚይዘው ነገር እንጂ እንደዚህ የማቀርበው ነገር አልነበረም ግን ባልሆነ መልኩ አንድ ሰው ስለ ዘለፈኝ እየሱንና ኔን ስለ ለማወዳደርም አደለም ጎልነጎን ያስቀመጥኳቸው እንዴ አትክልት አትክልት አሰፋ በቤቱ ያለ ምናልክ ሰው ነው ምናልክእኔ ማለኝ ለማለት ነው ራእኔ ሰውዬ እንዴት ነው ይህንን ስዕል በእውነት የሱ ነው ወይስ እንደው መቼም ቤተሰቡ በሰል ጉዳይ ላይ ብዙ እንትን አለበት አለበትና እንዶ የእሱ ነው ወይስ የዜናም ሊሆን ይችላል ማሰብ ግን በጣም ቆንጆ ቆንጆ ሰሎች ነበሩ ደግሞ ብዙ ናቸው ቶማስ አው ብዙ አለ ብዙ አለ እኔ ለሳምፕል ያለቀረኳቸው ናቸው እንጂ ብዙ አለኝ ለራሴ ወዳለው ስእል ስላለሁ ሙዚቃ ስልን ግን በፍጹም ሰምቻ ላቀም እንግዲህ አልናገር ለራሴ ነው ማደርገው ለራሴ ጊዜ ሳጣ ወይም ሳገኝ ለራሴ ንጆይመንት ምሰራው ሰው አሁን አንዱ የማይችል ሰው ተነሳና ለእኛም አበቃው እኔ ነኝ ያልኩት እኔ ነኝ ያልኩትእኔ ነኝ ያልኩት አንድ ሰው በቃ ሲመጣ ያው ለሱ አደንገዋለው ጥሩ ሰአሊ ነው ሰውየው ይቀጥልበት እኔም እቀጥልበታለው ያየ ይፍረድ እንደ ተመልካች ነው እንግዲህ ለማንኛውም ቆንጆ ስዕሎች ነበሩ ተ እህቴ በጣም ቆንጆ በሆነ መልኩ አስቀምጠዋለች አርት ኤክስፕሬሽን እንጂ ጃጅሜንታል አደለም ብላለች እና በእሷ እሷ ነች ደግሞ ይመሳል ስለዚህ በዛ ዘገዋለሁ እሱን በጣም አመሰግናለሁ ለማለት ያህል ነው ብቻ ላይክ ያደረጋችሁልኝን በተለይ አሬድ ታምዛም መስጠቱ የፕሮፌሽናል ፕሮ ከዛ አይነት እንትን ሌላ የምጠብቀው ነገር የለም እንግዲህ እና ለማንኛውም አትክልት ምን አይነት ፕሮግራም ይዘህልናል የተለያዩ ዝግጅቶች አሉ ዛሬ ቶማስ እንግዲህ መስቀል ነው በአሉም ለዛሬ መስቀል ነው መስቀል ይከበራል ትላንትናም እንደዚሁ አረፋም ተጋብሯል መሰለኝ ለእስልምናም ለክርስትናም ተከታይ እምነት ተከታይ የሆናችሁ ኢትዮጵያውያን በሙሉ እንኳን አደረሳችሁ እንላለን የመስቀል ዝግጅት ነው የሚኖረው ዛሬም ደግሞ እዚሁም በከተማችንም የደመራ ስነ ስርአት በጸደንያ ቅድስት ማርያም ቤተ ክርስቲያን ተዘጋጅቷል እዛው ትሮት ወደዛ ያሉትን ሁኔታዎች በሙሉ እንዳስሳለን ቶማስ በተለይ በኢትዮጵያ ውስጥ እየተደረጉ ያሉ እንቅስቃሴዎች ላይ እንደዚሁም ደግሞ የተለያዩ ዝግጅቶችን ይዘናል አንድ ደግሞ አንተ ብታነብልኝ ደስ የሚለኝ አንዴት ስንኝ ቋጥሬ ነበር እንግዲህ አንተም ሳልትዘጋጅበት ስለሆነ እንግዲህ ከደፈርኩ ራሴ ቀጥልበታልበጣም አድርገ ባብታኳል አሁን ዚ ቁጭ እያስ አይ አንብበህ ከገባህ ጎበዝ ነ ቶማስ ስለማቀው ነው ያው እዚህ ተፋጠጥ ሲመጣብህ ያው ችግር ነው እሺ እሺ ከአይ